ደግሞ ማምር ልጅ ነኝ ብዬ ራሴን ተቀብያለሁ። ቁመቴ በጣም ያምራል። በዓለም መስፈርት ላይ ስናየው አብዛኛውን ፐርሰንቶች አሟላለሁ ብዬ ነው የማስበው። በጣም ረጅም ነኝ፣ ቀጭን ነኝ፣ የደረት አጥንት ያምራል፣ ቆዳዬ በጣም ንጹህ ነው። ኦነስት አይኔ በጣም ያምራል። ስለዚህ ቢያንስ 70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ። በቃሉ ነሽ ኮምፕሊ ኤክሳም የሰው ኮምፕሊ ኤክሳም እሰላለሁ። Is African a religion? That depends. Are you a donkey? Is your father a donkey? Is your mother a donkey? Is your sister a donkey? And is your uncle and auntie a donkey? If your answer is yes, then yes. If your answer is no, then no. Likey.